በዚህ ሁሉ ነገር ውስጥ እያለፈ መጽሐፍ ሲናገር እግዚአብሔር ግን ይላል ከዮሴፍ ጋር ነበረ አለ እግዚአብሔር ወድቃቸዋል እግዚአብሔር አለ ከስራቸዋል እግዚአብሔር አለ ተትታቸዋል እግዚአብሔር አለ ሰው ክዷቸዋል እግዚአብሔር አለ ቀኑ አልመሽ የመሸው አልነጋ ብሏቸዋል ተስፋ ቆርጣቸዋል አዝናቸዋል እያለፋችሁበት ባለው መንገድ እያለቀሳችሁ ነው ምንም ይሁን ሁኔታው ምንም ይሁን ምክንያቱ እግዚአብሔር በርግጥም ከናንተ ጋር አለ አንዳንድ መንገዶች ያስለቅሳሉ ብቻ አይደለም አንዳንድ መንገዶች ከእግዚአብሔር ያጣላሉ አንዳንድ መንገድ አያልቅም አንተ አንዳንድ ለሊት አይነጋም አንዳንድ ቀን አይመሽም ጠርቶኛል ብላችሁ አገለግሏለሁ ብላችሁ ስራ ሰጥቶኛል ብላችሁ ይባርከኛል ብላችሁ ቀናችሁን በኮንፌሽን ወራችሁን በኮንፌሽን አመታችሁን በኮንፌሽን ጀምራችሁ አንዳንድ ኮንፌስ እንዳደረጋችሁ አይሆንም እግዚአብሔር የማይሰራ የሚመስልበት ቀን እግዚአብሔር የማይሰራ የሚመስልበት ለሊት ፊቱን ያዞረ በቃ የሌለ ንስሐ ገብታችሁ እስከ ማጣቁ ድረስ ታውከኝ ወይስ ከምትሉ ሊሆን ይችላል አመኑኝ እነቱን ልንገራችሁ እግዚአብሔር ከእናንተ ጋር አለ ዘፍጥረት 39 ቁጥር 2 ላይ እግዚአብሔር ከዮሴፍ ጋር ነበረ ስራው የተከናወነለት ሰው ሆነ በግብጻዊው ጌታ ቤት ነበረ ይላል እዛው ዘፍጥረት መጽሐፍ ምዕራፍ 39 ቁጥር 21 ላይም እንዲህ ይላል እግዚአብሔር ከዮሴፍ ጋር ነበረ ምህረትን አበዛለት በግዞት ቤት አለቃው ፊት ሞገስን ሰጠው ይላል እግዚአብሔር ከዮሴፍ ጋር ስለነበረ የእግዚአብሔር አብሮነት ለዮሴፍ እንዴት አርጎ እንደሰራለት ነው እዚህ ክፍል ላይ የሚነግር እንደምታቁት ዮሴፍ ከዘፍጥረት መጽሐፍ ምዕራፍ 37 ጀምሮ ህልምን ካየ ጀምሮ ንግስና ላይ እስከሚደርስ ድረስ በብዙ አይነት መከራና ፈተና ውስጥ ያለፈ ሰው እንደሆነ ሁላችን ከዮሴፍ ህይወት እንማር የዮሴፍ ህይወት በየትኛውም ዘመን የሚኖሩ አማኞች ሊረዱት የሚገባው አንድ ትልቅ ነገር በብዙ መከራ ውስጥ ማለፍ የእግዚአብሔር የሌለበት ህይወት ማሳ አይደል በሰዎች መከዳት ሰዎች ሲተዋቹ ሰዎች ሲጠሏቹ ላደረጋችሁት መልካም ነገር ክፉ ሲመለሱባችሁ ባላደረጋችሁት ነገር ብዙ ሰፈሪን ውስጥ ስትገቡ በህይወት ፈተና ውስጥ ስታልፉ ሰዎች ብቻ አይደለም እናንተ ራስዎ እስከሚገርማችሁ ድረስ ምን ሆኜ ነው በህይወቴ እንደዚህ የሆነ ያለው ጥያቄ እስከሚሆንባችሁ እስከምታዝኑ ድረስ ተስፋ እስከምትቆርጡ ድረስ አንዱን ሲጨርሱ ሌላኛው መከራ አንዱን ሲጨርሱ ሌላኛው ፈተና አንዱን ሲጨርሱ ደግሞ ወደማይሆን ነገር በቃ ከዚህ በኋላ ማለፍ አልችልም በቃ ከዚህ በኋላ ህይወቴ አበቃ ማለት ብላችሁ በዛ ሁሉ መከራ ውስጥ ማለፍ እግዚአብሔር ከናንተ ጋር ያለ መኖሩ ማሳያ አይደለም ወዳጆቼ ሰዎች ሊመስላቸው ይችላል አንዳንድ ጊዜ የምናልፍበትን ነገር አይተው ወይም ደግሞ ሰምተው አንዳንዴ ኃጢአት እንደሰራ እግዚአብሔር እንደተለየን እግዚአብሔር ፊቱን ከኛ ጋር እንዳዞረ ሊመስላቸው ይችላል የዮሴፍን ህይወት ግን በደንብ ጠቅቃችሁ ካነበባችሁት አንድ ትልቅ ምትማሩበት ነገር በዚህን ሁሉ ነገር ውስጥ እያለፈ መጽሐፍ ሲናገር እግዚአብሔር ግን ይላል ከዮሴፍ ጋር ነበረ በእያንዳንዱ በዮሴፍ ህይወት በእያንዳንዱ ምዕራፍ ሲሸጥ ሲከዳ ሞቷል ብለው ሲያሶሩበት ጶጢፋራ ቤት ሲገባ ባላደረገው ነገር እስር ቤት ሲወር እስር ቤት ሰው ሲረሳው ነገር ሲዘገይበት ዮሴፍ በጥያቄ ውስጥ እንኳን ሲገባ በእያንዳንዱ ነገር ውስጥ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል ወዳጆቼ ልንገራችሁ ላይመስላችሁ ይችላል ያለፋችሁት ካለው ነገር የተነሳ ተጠራጠራችሁ እግዚአብሔር ትቶኝ ይሆን እግዚአብሔር ረስቶኝ ይሆን በእውነት እግዚአብሔር ግን የኔን ነገር ያቀዋል ለምንድነው በእንደዚህ አይነት ሁኔታ ውስጥ ማልፈው ለምንድነው የኔ ለሊት የማይነጋው ለምንድነው ማያልፍልኝ ለምንድነው ማልባረከው ለምንድነው ዛሬ በእንደዚህ አይነት አሰቃቂ ህይወት እያለፍኩ ያለሁት ብላችሁ እግዚአብሔር ፊቱን እንዳዞረባችሁ የሚሰማችሁ ወንድሞቼና እህቶቼ ካላችሁ እንደዛ አይደለም ሁኔታው ዛሬም ላስተላልፍላችሁ እግዚአብሔር የሰጠኝ መልእክት ይሄን ነው ወዳጆቼ ሁኔታውን እያያችሁ የምታልፉበትን እያያችሁ እግዚአብሔር ከናንተ ጋር እንደሌለ እግዚአብሔር እንደተዋችሁ በቃ ተረስታችሁ እንደምትኖሩ እየተሰማችሁ ከሆነ እሱ አይደለም እውነቱን ልንገራችሁ እግዚአብሔር በኢየሱስ ክርስቶስ አማካኝነት ከናንተ ጋር አለ አለ እግዚአብሔር ወድቃቸዋል እግዚአብሔር አለ ከስራቸዋል እግዚአብሔር አለ ተትታቸዋል እግዚአብሔር አለ ሰው ክዷቸዋል እግዚአብሔር አለ ቀኑ አልመሽ የመሸው አልነጋ ብሏቸዋል ተስፋ ቆርጣቸዋል አዝናቸዋል እያለፋችሁበት ባለው መንገድ እያለቀሳችሁ ነው ምንም ይሁን ሁኔታው ምንም ይሁን ምክንያቱ እግዚአብሔር ግን በዚህ ማለዳ እንደ ነብይ
ነገራችሁ አለኝ ነገር ልንገራችሁማ እግዚአብሔር በርግጥም ከናንተ ጋር አለ ሲመስለኝ ሲመስለኝ አይደለም እግዚአብሔር ከኔ ጋር ነው ሲሰማኝ ሲሰማኝ አይደለም ከኔ ጋር የሚሆን ወይም በከፍታ በከፍታ በመጮት በመጮት ያለው ሰዓት ላይ አይደለም እግዚአብሔር ከኔ ጋር ያለው እንደውም እግዚአብሔር በከፍታ ከኔ ጋር ከመሆኑ በበለጠ እግዚአብሔር በዝቅታ ሲሆን ከኔ ጋር አለ እግዚአብሔር داويت مزمور رافايا سوست لأي سين ناقر بلملم مسك بأرفتوها يمي مراو اكزيابير لملم مسك لأي اكزيابير عالل بأرفتوها اكزيابير عالل سقوهو سيمولا اكزيابير عالل بقبتاو سيطرف اكزيابير عالل بسون بچاقن بچار اللم داويت اندازيال بموت لا شلقو مكاكل انقوان بين عالل انتا كنگار عالل اكزيابير بكفتار اللم اكزيابير بزكتام كنن انتا قار ረስቶኛል ያለችው እስራኤል በትንቢተ ኢሳይያስ ምዕራፍ 40 ላይ ትቶኛል ያለችው እግዚአብሔር መንገዴ ከእግዚአብሔር ተሰውሯል ያለችው እግዚአብሔር ምን እንደተባለች ታቃላችሁ አጣቂም አላወክሽ አልሰማሽ ያ የዘላለም አምላክ ያ የምድር ዳርቻ ፈጣሪ ያ ማስተዋሉ የማይመረመር አንዳንድ መንገዶች ያስለቅሳሉ ብቻ አይደለም አንዳንድ መንገዶች ከእግዚአብሔር ያጣላል አንዳንድ መንገድ አያልቅም አንተ አንዳንድ ለሊት አይነጋም አንዳንድ ቀን አይመሽም ጠርቶኛል ብላችሁ አገለግሎአለሁ ብላችሁ ስራ ሰጥቶኛል ብላችሁ ይባርከኛል ብላችሁ ቀናችሁን በኮንፌሽን ወራችሁን በኮንፌሽን አመታችሁን በኮንፌሽን ጀምራችሁ አንዳንዴ ኮንፌስ እንዳደረጋችሁ አይሆንም እግዚአብሔር የማይሰራ የሚመስልበት ቀን እግዚአብሔር የማይሰራ የሚመስልበት ለሊት ፊቱን ያዞረ በቃ የሌለ ንስሐ ገብታችሁ እስከማጠቁ ድረስ ታውከኝ ወይ እስከምትሉ ሊሆን ይችላል አመኑኝ እነቱን ልንገራችሁ እግዚአብሔር እናንተ ጋር አለ እግዚአብሔር ከዮሴፍ ጋር አለ እግዚአብሔር ከዮሴፍ ጋር ስለነበረ መጽሐፍ ቅድም እንዳነበብኩላችሁ በዝቅታ ሆኖ ይሰራል እስር ቤት ሆኖ ይሰራል ተሽጦ ይሰራል በባዶነት ይሰራል ግን በሚሰራው ስራ ሁሉ የእግዚአብሔር አብሮነት ለዮሴፍ ምን ይሰጠው ነበር መሰላችሁ መካናውን ይሰጠው ነበር ለካ እግዚአብሔር አብሯችሁ ሲኖር ወዳጆቼ እስር ቤት ሆናችሁ እስር ቤት ይከናወንላችሁ ያላችሁበት ቦታም ያስለቅስኮ ነው ይከናወንላችኋል እግዚአብሔር አብሮነት ሞገስ ነው የእግዚአብሔር አብሮነት ስኬት ነው አንድ ነገር ነው ማመን ያለባችሁ በህይወታችሁ በምንም ሁኔታ ውስጥ ሆኑ እዛ ውስጥ ሆናችሁ እግዚአብሔር ከእናንተ ጋር ካለ ክንውንና ሞገስ የእናንተ ነው የሚሆነው እግዚአብሔር በከፍታ ብቻ ሳይሆን በዝቅታም ይሰራል እግዚአብሔር በስር ቤት ይሰራል በባዶነት ውስጥ እግዚአብሔር ይሰራል ስለዚህ በዚህ ማለዳ እንደው ባጭሩ እንድታቁል ከዚህ ቤት ይዛችሁ እንድትሄዱ እንፈልገው መልእክት ይችላል እግዚአብሔር ከኔ ጋር አለ ብላችሁ ከዚህ ቤት ውጡ እግዚአብሔር እንደዚህ ይላችኋል እኔ ከእናንተ ጋር አለ አሜን መሰሩት አጣችኋል አይደል እግዚአብሔር ከእናንተ ጋር አለ አሜን በባዶነት ነው ያላችሁት ሰው አጠገባችሁ የለም እግዚአብሔር ከእናንተ ጋር አለ አሜን ሰው ዘመድ ረስቷችኋል ሰው ትቷችኋል ቀን ጨልሞባችኋል እመኑኝ እግዚአብሔር ከእናንተ ጋር አለ እኔ ሞኛ ቃለው ረሳህኝ ወይ ቢል አርታ ረሳህኝ ያልኩበት ቀን ነበር ነገር ግን በዛ ቀን እግዚአብሔር ከኔ ጋር ነበር የእግዚአብሔር አብሮነት ስኬት ይሰጣል የእግዚአብሔር አብሮነት ከነውን ይሰጣል በእያንዳንዱ ምዕራፍ ዮሴፍ እየጨመረ ነበር ሲሸጥ እየጨመረ ሲረሳ እየጨመረ ሲወራበት እየጨመረ ከፍታ እየጨመረ እስር ቤት ገብቶ እየጨመረ በእያንዳንዱ ኔታ እግዚአብሔር ግን በዮሴፍ ህይወት አብሮነቱ እየሰራ ነበር ስለዚህ በዚህ ቃል ተጽናኑ እሺ እግዚአብሔር ከኔ ጋር አለ በሚለው እግዚአብሔር ከኔ ጋር አለ አያሳፍረኝም ከኔ ጋር አለ አይተወኝም ከኔ ጋር አለ ይሰራልኛል ከኔ ጋር አለ ያግዘኛል ከኔ ጋር አለ በጣም ባጭሩ ለማስተላለፍ የፈለኩት መልእክት ይሄ